ኢትዮቴሌኮም አዲስ የጀመረውን የመልቲሚዲያ ሜሴጅ ሳምሰንግ ስልካችሁ ላይ እንዴት እንደምታስተካክሉ ላሳያችሁ። ቀጥታ ወደ ሴቲንግ ውስጥ ትገቡና ኮኔክሽን የሚለው ውስጥ ገብታችሁ ሞባይል ኔትወርክስ የሚለውን ትጫናላችሁ። ከዛ ወደ ስር አክሰስ ፖይንት ኔም የሚለው ውስጥ ትገቡና አድ የምትለውን ትጫናላችሁ ከላይ። ከዛ ኔም የሚለው ላይ ኤምኤምኤስ ወይም ደግሞ የፈለጋችሁትን ብትሉ ሲጋም ችግር የለውም ብላችሁ ጽፋችሁ ኦኬ ትላላችሁ። ከዛ ኤፒን የሚለው ውስጥ ትገቡና ኤምኤምኤስ ዶት ኢቲ ብላችሁ ኦኬ ትላላችሁ። ከዛ በመቀጠል ፕሮክሲና ፖርት የሚለው ታልፉና ዩዘር ኔም የሚለው ትነካላችሁ። ዩዘር ኔም የሚለው ውስጥ ኢቲኤችአይኦ ኢቲዮ ብላችሁ ትጽፉና ኦኬ ትላላችሁ። ፓስወርድ ውስጥ የምትገቡና እንደዚሁ ኢቲኤችአይኦ ወይም ኢቲዮ ብላችሁ ኦኬ ትላላችሁ። ከዛ ወደ ስር ኤምኤምኤስሲ የሚለውን ትነካላችሁ። እዛ ውስጥ ትገቡና እዚህ ጋር የምጽፈው ትጽፋላችሁ። ኤችቲቲፒ ሁለት ነጥብ ሁለት ፍሮንት ስላሽ ታደርጉና ኢትዮ ኤምኤምኤስ ዶት ኢቲ ብላችሁ ኦኬ ትላላችሁ። ከዛ ከስር ኤምኤምኤስ ፕሮክሲ የሚለው ውስጥ ትገቡና 10 ዶት 175 ዶት 226 ዶት 163 ብላችሁ ጽፋችሁ ኦኬ ትላላችሁ። ከዛ ወደ ስር ዝቅ ስትሉ ኤምኤምኤስ ፖርት የሚል ታገኛላችሁ። እዛ ላይ 7080 ብላችሁ ኦኬ ትላላችሁ። ከዛ ወደ ስር ዝቅ ስትሉ ኤፒኤን ታይፕ የሚል ታገኛላችሁ። ኤፒኤን ታይፕ የሚለው ውስጥ ኤምኤምኤስ ብላችሁ ጽፋችሁ ኦኬ ትሉታላችሁ። ከዛ ወደ ስር ኤፒኤን ፕሮቶኮል የሚለው ውስጥ አይፒቪ ፎር የሚለውን ትመርጣላችሁ። ኤፒኤን ሮሚንግ ፕሮቶኮል የሚለውንም አይፒቪ ፎር ብላችሁ ትመርጣላችሁ። ከዛ ከላይ 3.1 ትነኩና ሴቭ ትሉታላችሁ። ሴቲንጉ ይህንን ይመስላል። ሁላችሁም በዚህ መንገድ ማስተካከል ትችላላችሁ። አመሰግናለሁ። ቻው።